እግዚአብሔር ሁሉ ጊዜ ፈልጉ ሲባል ከሰው ዙሪያ ሰው ሩቅ ሆኖ እግዚአብሔር የማይገኝ የማይደረስበት ሆኖ ሰው እየፈለገው እየጠራው እየቀሰቀሰው ከዛ እግዚአብሔር በመፈለጉና በመጸለዩ እግዚአብሔርን የሆነ ነገር በማድረጉ ምክንያት እግዚአብሔር ዘንበል ያለለትና እግዚአብሔር የተገኘለት ሰው ሰው ሲወጥ ሲለወጥ ሲባረክ ተብለን አይተናል። እኛም እንደዛ ነው ይመስላል። ስለዚህ እግዚአብሔር መፈለግን መሻቴን አይቶ የሚመልስ አይነት አምላክ አድርገን እንስለዋለን። ይሄ አመላክት ውስጣችን ተቀምጧል ሳናቀው ማለት ነው። ቀጥሎም ደግሞ እግዚአብሔርን ስንፈልግ እኔን ሳይሆን ብዬ ማስበው የጸሎቴን ኃይል የጾም ጸሎቴን ኃይል ኮሚትመንቴን መሰጠቴን እግዚአብሔር አትራክት ያርጓል ብለን እናስባለን። እግዚአብሔር ጸሎታችንም አይደለም፣ እግዚአብሔር መሰጠታችንም አይደለም። እግዚአብሔር ለእኛ እሱን ለማግኘት የከፈልናቸው መንገዶችም አይደለም እግዚአብሔር የሚሰበው። ስለዚህ የመጀመሪያው ነገር እግዚአብሔር እኔ ሄጄ እኔ ቀስቅሸው ወደ እኔ የሚመጣና እኔን ብለስ የሚያደርግ አይነት አባት ከሆነ ትንሽ ስማርትነት እኔ ጋር አለ ማለት ነው። ምክንያቱም እግዚአብሔር ለመምጣት የማይፈልግ ግን የኔን እንባ ወይም ደግሞ የኔን እንባ ዘንበው በእኛ ደግሞ በፌዝ ቋንቋ የእምነት አክሽን የሆነ ስራዬን አይቶ እግዚአብሔር ከገኔ ይባል። ስለዚህ ይህንን አሳሰብ ይዘን ስንባረክ በዚህ የሆነ ለውጥ ስናመጣ ምን እናለ ማለት ነው፣ ሰው ያልተባረከው በእግዚአብሔር አይደለም፣ የሆነ ነገር ለእግዚአብሔር ያልተሟላ ህይወት አለው ብለን እናስባለን። ስለዚህ ለእግዚአብሔር ያልከፈለ ህይወት ብለን እናስባለን። ከሰዎችን በሚሰሩት በሚያደርጉት ነገር መመዘን እንጀምራለን። ስለዚህ ስለ እግዚአብሔር ሳይሆን የምንነግራቸው ወይ ስለ ማንነታቸው ሳይሆን ስለ ስራቸው ማውራት እንጀምራለን። ከዛ እግዚአብሔርን አውስተን ስራ ስናደርገው ወይም ቴክኒካል ነገር ስናደርገው መንፈሳዊ ነገሮች ሁሉ በቃ ሁሉ ነገር እኛ ላይ ይቀርና ወደ ድርቀት ውስጥ እንገባለን። ምክንያቱም ነገሮች ሞልቶ የማንፈልግበት ጊዜ ሊመጣ ይችላል። ነገሮች ሞልቶ የማንጸልይበት ጊዜ ይችላል። ነገሮች ሞልቶ በልሳን የማልጸልይበት ጊዜ አለ። ችግር ብቻ አይደለም፣ ጠግቤም ተዝናንቼም ብዙ ኦኬ ሲሆንልኝ ልሳን እንተዋለሁ። በዛም ማይንዴ በልሳን ስጸልይ ስጾም እግዚአብሔር ከኔ ጋር ኦኬ ነው ብሎ ካሰበ ሴጣን እችን ቀዳዳ ያዘጋጃል። ከዛ አንድ ቀን መጥቶ መንፈሳዊ ይመስላል ድምፁ፣ እችን ሰሞን እኮ ባክና አለኝ። ሳየው ባክኛለሁ፣ አልጸለይኩም። ከዛ ለባክነ ሰው ምን ይገባዋል? መከራ ይገባዋል ይለኛል። ከዛ በዛው ኢሚዲየት ያ አመለካከት ክፉ ለሚያመጡ ነገሮች ሁሉ አእምሮ ምን ያደርጋል ማለት ነው፣ የተከፈተ ይሆናል። ስለዚህ በዚህ አቅጣጫ ሰይጣን ወደ ፈለገው ነገር እኔን ዋሽቶ ሊወስደኝ ምን ያደርጋል? ከዛ እሱም ቶ ሰይጣን አይምጣ፣ ከደስታ ውጭ ሆናለሁ፣ ከሰላም ውጭ ሆናለሁ። ምክንያቱም የእግዚአብሔር የሆነውን ነገር የማገኘው እኔ በከፈልኳቸው እኔ በሰራኋቸው ስራዎች ሁሉ አሁን ስለ ቢልግዳን ስለ ምናምን አይደለም ማለት ነው። እኛ ቸርች ውስጥ ሴት ስላደረግናቸው ህጎች ነው የምነግራቸው፣ እኛ በህይወታችን ስላስቀመጥናቸው ህጎች ማለት ነው። እኛም ሳናቀው ሳንረዳ ሳንገነዘብ በህይወታችን ውስጥ የምናስቀምጣቸው ምን አላቸው ማለት ነው፣ ህጎች አሉ ማለት ነው። እነዚህ ህጎች ተመልሰው የእኛን ጉልበት ምን ያደርጋሉ? ይወስዳሉ። ስለዚህ አንጸልይ አናንብብ አይደለም፣ እግዚአብሔር አባት መጸለይን ማንበብን ከአባታችን ጋር የምንገናኝበት የመገናኛ መንገዶች ናቸው። እግዚአብሔር ደግሞ ሁል ጊዜ ፈልጉኝ ቢልም እንኳን እሹ ቢልም እንኳን እግዚአብሔር ርቆ ሳይሆን ተገኝቶ ነው። አሁን አብርሃም በሌለበት አብርሃም ብዬ አልጠራም። አብረሽ ብዬ የሚጀምረው አብረምን ካየሁት ነው። አብርሃም በሌለበት ግን መግነግን ሳላውቅ አብርዬ አይገርምም? ደብረ ዘይት ሄደን ብዬ አላስብም፣ ካፌም አይወጣም። ስለ አብርሃም መናገር ወይም ከእሱ ጋር ማውራት የሚጀምረው ፕሬዘንሱም ስላለ ማለት ነው፣ ስላለ። አሁንም ከእግዚአብሔር ጋር የማውራው እግዚአብሔር ስላለ ነው። እግዚአብሔር የምፈልገው እግዚአብሔር ስለሌለ አይደለም። እግዚአብሔር ምን ስላለ ነው ማለት ነው? ስላለ ነው። እግዚአብሔር ከሁላችን ጋር ምን ስላለ ነው? ስለዚህ የመጀመሪያው ማይንዳችንን መቀየር ያለብን እኔ ፈላጊ ሳይሆን እጅግ ተፈላጊ ነኝ የሚል ማይንድ ያዙ። ዛሬ ምንድነው ማለት? ፈላጊ ሳይሆን ምንድነው? ተፈላጊ ነኝ ቺ ማይንድ ያዙት። መቼም ቢሆን ሰው እግዚአብሔርን የመፈለግ አቅምም ደረጃም ኖሮት አያውቅም።
ቀድሞም የጀመረክ እሱ ነው። የትሬት ነበር ካንተ ፈልጋ ወልደኛ አልተባልከን? እስኪ ልጄን ተመልክታለህ? በቃ በስጋ እንዲገኝ ያደረኩት ምንድነው? እኔ ነኝ። ስለዚህ አሁን ተገኝቶ እኔ ጋር ህብረት ያደርጋል። ስለዚህ የመጀመሪያው ከመኖሩ በፊት እኔ ነበርኩ። ስለዚህ ተመጣ። ከዛ በኋላ በፍጹም ሁሉን ነገር ለኔ የሚሰጠው ከኔ ተቀበለው ነገር ነው። የመጀመሪያው ለሱ እኔ ነኝ። ስለዚህ እግዚአብሔር አባት የመጀመሪያው አንተ አንቺ እጅግ ተፈላጊ ናችሁ። በማ በአባታችሁ በእግዚአብሔር ኦ ተፈላጊ ናችሁ። በፍጹም ማትታወቁ ሰዎች ናችሁ። ተፈላጊ ነኝ። ልክ ይሄንን ፈለጋ መሰላችሁ እግዚአብሔር ለማግኘት በምትጠሙት ጥማት እስኪያስቡት የናን ጥማት ውይ ጌታ ኢየሱስ እሱን ማግኘት ከምንለው ናፍቆት በላይ እግዚአብሔር ከዛ የበለጠ ፓሽን። ቀጥሎም ደግሞ ህይወቱን በመስጠት እንኳን በውሳኔ ፍቅር ምን ያደርገን ማለት ነው የተፈለግን ሰዎች ነን። እስኪ ተፈላጊ ነኝ በሉ። ስለዚህ እግዚአብሔር እንድትይዙ የሚፈልገው ማይንድ እሱን እንደምትፈልጉት ሳይሆን ምንድን ነው እናንተ ምን እንድታደርጋችሁ ተፈላጊዎች እንደሆናችሁ እጅግ ለእግዚአብሔር ፕሪሸስ ውድ እንደሆናችሁ እንድታምኑን ይፈልጋል። ይህ እንድታውቁት ይፈልገው። ስለዚህ እግዚአብሔር ወደ አንተ ወደ እኔ የሚመጣው የሚፈልገን በገዛ ፍቃዱ በፍቅር አማካኝነት የወለደን ልጆቹ ስለሆነ ስለዚህ እኛን ማውራት ከኛ ጋር መሆን ከኛ ጋር መደሰት እኛም ብቻ ሳይሆን እግዚአብሔርን ያስደስተዋል። ከዛ እግዚአብሔር ተፈላጊ ነኝ ፕሬስ ስለዚህ ጊቭ አፕ ማድረግ አለባችሁ። አሁን እግዚአብሔር ከምንም ነገር በላይ ከጮቴ በላይ አጠገቤ ነው ያለው። በጣም ከኔ ጋር ነው ያለው። እኔ አሁን ማጥናት የሚገባኝ መኖሩን ለማወቅ ነው እንጂ እሱን ለመሳብ አይደለም። እኔ ከአይምሮ ላይ መገፈፍ ያለበት እሱ አጠገቤ እንደሆነ ምን እንዳደረግ እንዳውቅ ብቻ እንጂ ስለ መኖሩ አትጠራጠሩ። እንኳን አንተ ጋር ዛሬ ቸርች ውስጥ ቅብጫ አይደለ ያለማ ቸርች ውስጥ ማለት ተውት ያደለም ቦርናጌን ሆነን ትናንሽ ጥቅስ ያወቀን ሰዎች አይደለንም። እግዚአብሔር ለማያውቅ ሰውም እግዚአብሔር አስጓናለሁ አይደለ እንዴ? ዓለምን እስኪድን ድረስ የሚሰብከው ማን ነው? እግዚአብሔር ራሱ መንፈስ ቅዱስ ነው። አሲስት የሚያደርጋቸው እግዚአብሔር ነው። ለምን እግዚአብሔር ቸርች ውስጥ ቁጭ ብሎ እዛ አለማየን ብሎ ቢቀመጥ መስሏል? ልጆቹ ጋር ናቸው ማለት ነው። እዛ ጋር ሴተኛቸው አዳሪ፣ እዛ ጋር የሆነ እምነት፣ እዚህ ጋር ጴንጤ፣ እዛ ጋር ኦርቶዶክስ፣ እዛ እስልምና ብሎ ቢቀመጥ መስሏል? እንደዚህ አታስቡ። እግዚአብሔር ሰው ጋር ነው ያለው። ሰው የሆነ ጋር ሁሉ ምን አደረግ ማለት ነው። ስለዚህ በአንድ መስጊድ ውስጥ ልሳን ሲናገር ልሰማ ትችላለህ? እንዴት ዶክትሪን ሳይማር ምናምን ልትና ትችልም? ለምን የዛ ሰው የአባት እግዚአብሔር ነው። ጥምጣሙን ሳያወልቅ ሼክ ረዘማ ሺለ እያለ ሊጸል ይችላል። አንተ ከምትናገረው እግዚአብሔር በላይ ሊናገር እኔ ፓስተር ሆኜ እግዚአብሔር ላላውቀው እችላለሁ። ምናልባት የሆነ አስተማሪ ነገር ሆኖ እግዚአብሔር የለም ብሎ ስለ እግዚአብሔር የሚገርም ሁኔታ ሊናገር ይችላል። ለምንድን ነው የሚናገረው? እግዚአብሔር ራሱን ለሰው መግለጥ ምን ያደርገዋል እንዴ? ለአንተ መገለጥ ለሃይማኖት አይደለም፣ ለልጁ መገለጥ ክብሩ ነው። እግዚአብሔር ኦው ለሚጸልይ አይደለም፣ ለጴንጤ አይደለም፣ ለሰው ለእግዚአብሔር መገለጥ ምንድን ነው እጅግ ደስ ያሰኛል። ሰው ለተባለው ራሱን መግለጥ ለልጆቹ ራሱን መሰወቅ እንጂ አንተ ቸርች ሄደህ ሄብሮን ቤተክርስቲያን ደህንነት ተምረህ ወይም ደግሞ ቸርች መተክ የሆነ ነገር ስሩ ፕሮሰስ ገብተህ አይደለም ራሴን ማሳወቀ። በየትኛውም ቦታ ላይ ቁጭ ብለህ አፒታይት ካለህ ወይ ደግሞ መረደ ከቻልክ ስለ አንተ ከአንተ ጋር ምን አደርጋለሁ? አወራለሁ፣ እናገራለሁ። ግን እንዳወራው እግዚአብሔር አባቱ እንደሆነ እንደኔ እናንተ ኖ ብሎ ላያውቅ ይችላል። የስ እግዚአብሔር ላይል ይችላል ማለት ግን ተሰማኝ ይላል ማለት እግዚአብሔር ደስ ይላል። ተሰምቶት እንኳን ቢሆን ደስ ይለዋል። ቀልቤ ነገረኝ እያለ እንኳን ቢሆን ደስ ይለዋል ማለት ምክንያቱም እግዚአብሔር ሰውን ምን ያደርጋል ማለት ነው። አሁን ዛሬ አይምሯችሁን አጥፉ። የሆነ ከሆነ ክልል ውጡና ሰው ወደሚባለው ወደ እግዚአብሔር ሐሳብ ውስጥ ግቡ። እግዚአብሔር ሰውን ሁሉ ምን ያደርጋል ወዶ ሩቁ አይደለም የተቀበለው፣ አጠገባችሁ ናለው። ስለዚህ ተፈላጊ ነን። ፈላጊ እግዚአብሔር እኛ ከምንፈልገው እኛ ከምንጠራው በላይ እሱ ይጠራናል። እኛ ከምንጮኸው በላይ እሱ ወደ እኛ ይጮኋል። እኛ ከምናወራው በላይ እግዚአብሔር ስላንተ ምን ያደርጋል ያወራ። ስለዚህ ሰው በእግዚአብሔር 100% ምን ያደረግ ነው ተፈላጊ ነው። እግዚአብሔር የሚፈልግህ ደግሞ ከፈለክ
تمدنا امبيكالك طلع لمات اسكت جاين درس من يارغال يفلغال اسكت ما قادرس سلازي اغزابير ساون يفلغ ساون بتام قربو ساون ليدنبت نصا ليوطابت يميچلبت النغر لما درك يمينافقو يميهدو انيا سانهون اسو نو سلازي اغزابير كنانتا غا بمهونو اغزابير كانچي غا بمهونو طرطر انداي غباچو የሆነች ነገር አላደረኩም ብላችሁ እንዳታስቡ በር እንዳትከፍቱ ሰማችሁትም አልሰማችሁትም ምንም ነገር አንነግራችሁም ምንም ነገር ባይራችሁ እግዚአብሔር ሁሉ ጊዜ በሚገባችሁ ደረጃ ለተቀመጥ በሚችልበት መገለጥ ልክ ላንተና ለኔ አክሰሰብል ነው እጅ ቅርብ ነው ስለተወድጃለሁ እግዚአብሔር ሁሉ ያገለግልኝ ጸጥዌ ና ጨርቅን ይዤ ከተላሃለሁ ብላችሁ ስትሄዱ አይምሯችሁ ኦፍ ይሆናል በቃ እግዚአብሔር ነው ለምን ገና እግዚአብሔር የለም ብላችሁ ካሰባችሁ አትሰሙትም ለምን እናንተ በአንዳስ ገና እግዚአብሔር እኔ ነኝ የጮኩ ማንቀሳቀሰው ካላችሁ አትሰሙትም የናንተ ጮት ዝም ሲል እግዚአብሔር መስማት ጀምራላችሁ ኦ ያወራኛለሁ ማን ነው ማትሩ ደስ የሚለው መጽሐፍ ቅዱስ ላይ በጎች የድምጽን እየሰማ ነው የተባለው ጌታ ሄደ ነው በጉን ሰማው የረኛ በጎ ድምጽ ጌቱ ጋር የሚሰማው እሳው እኮ በጎቹ ጋር ነው እሳው ምን ጓናችሁ ነው በጎቹ ጋር ድምጹን ያሰማ ጆሮአችሁ ተከፈተ ነው ስለዚህ ድምጹን መስማት ትችላላችሁ እስኪ ያባቴን ድምጽ በሉ እስኪ መስማት ትችላላችሁ የሱን ዕውቀት ማግኘት ለኔ ቀላል እንዲያውም ይሄንን ብዙ ትምርት ብንማር ችግር ረሳ ነበር እግዚአብሔር ቅርብ ነው እግዚአብሔር በቃ ላንተና ለኔ ኢዚ ነው ተብሎ በጣም ቢሰብኩ ኖሮ እምነታችን በዚህ ደረጃ ስለሚያድግ በቀላሉ አይምሯችን ከፈት ነበር አሁን ግን ስቲል እስካሁን ድረስ የሚከብደን ምንድነው የተባለው ሁላችንም እግዚአብሔር ሲባል ስትራግል ትግል እንታየን ስራ ነው የሚታየን ጸሎት ጸሎት አስፈልጊ ነው ምናምን ሲስተሞቹ ናቸው ወደ አይምሯችን የሚመጡት እንጂ ፐርሰኑ አይደለም ከሲስተሙ በፊት ምንድነው ሰውየው መግባት አለበት አባት ስለዚህ እግዚአብሔር አባት ካንተ ጋር ካለ ላንተ ነው ስለዚህ አሁን ዛሬ አብርሃምን ማግኘት አብዲን ማግኘት ቀላል የሚሆነው እንዳለ ምን ስለማድረግ ነው ስለዚህ እንዳለ ለዚህ ነው እግዚአብሔር ለሚፈልጉት አይደል አይደል እንዳለ ምን ለሚያደርጉ እንደሚያምኑ አይደል ሪዋርድን ምን ያደርጋል የመጀመሪያ የምታወራው እግዚአብሔር አጠገብ እንዳለ ማወቅ አለብን ግን ገና እምነት ገና ጠርቼው ነው ሰማሉ ካልክ ሩቅ ነው አለቀልክ ማለት ሳልጠራው አቤት ብሎኛል ኢራ ሻካራባስ ስለዚህ ሬስት በቃ አንድ አብዲስ ያንበው ቃል ፓሽኑ ራሱ ድምጹ ራሱ ዘኛል ማለት መዝሙር 46 መሰለኝ እረፉ እኔ ማምላክ እንደሆነ በቃ እረፍ ትላል ጮት የለም እስኪ ከመያታግልን ነገር ምንድነው አንዱ ገንዘብ ማን ፈልግን ብለናል ደስ ይላልኛ ይሄው ጴንጤዎች ስራ ማን ፈልግን ብለናል ማን ያስፈልጋል እግዚአብሔር ብለን ገና እግዚአብሔርም ያታግልን ከሆነ ምንድነው ስለዚህ እግዚአብሔር ግን ምን አርገናል ማለት ነው? አግኝተናል አይደለም? አግኝቶኛል። አግኝቶሻል። ያገኘ ማን ነው ማለት ነው? እሺ። ሊፈልገን የመጣው ማን ነው? ያገኘንስ ማን ነው? አዎ። ያዳነንስ ማን ነው? አንዳች የኔ ነገር የለበትም። ስለዚህ ስለሚቀጥለው ህይወቴም የምጠራጠረው ምንም ነገር የለም። አሁን ግን እያፈረስኩ ያለው አመለካከት ነው እንጂ ስለ እግዚአብሔር አይደለም። እግዚአብሔርማ ገባኝም አልገባኝም እዛው ነው እግዚአብሔር በሁሉ አጠገባችን ነው ማለት ስለዚህ እግዚአብሔር ቃል ሲናገር ለካስ የቀረበው የተጣበቀው ያዘው አንተ ነው ግን ሩቅ ሆኖ በባርነት መንፈስ በዲስታንስ የተሞሉ ሰዎች መዝሙሮች ስብከቶች ስላሉ አሁንም ስለኛ ስራ ነው የሚሰበከው ጨርቅን ይዤ አትተወኝም ሁላችሁ ራሱ ቢሉ ኪዳንን ልንገራችሁ ቢሉ ኪዳን ላይም እግዚአብሔር ሩቅ አይደለም ቅርብ ነው ስለዚህ ነው እነሱ እግዚአብሔር ቅርብ ሆኖ ሳለ እንደኛ የሚያግዛቸው መንፈስ ቅዱስ ስለሌለ እግዚአብሔር ሁለት አመት መካከላቸው ቁጭ ብሎ የሚረዱት አንድ ነገር ብቻ ነው ብዙ ነገር ቢነግራቸው ሚስ ያደርጉና ከዛ በኋላ የገባቸው ቃል የሆነ ነገር ሲደበላለቅ እግዚአብሔር ዘንበላለ ብሎ ይጽፋል ግን እኮ በመካከላቸው ማን ነበር? እግዚአብሔር ነበር። ግን በራሳቸው ዕውቀት የተሞሉ ስለሆኑ እግዚአብሔር በምንም
ምንም አቅጣጫ ቢነግራቸው ምንድነው ልባቸው ምንድነው ዝግ ነው መረዳት አይችሉም ኢቭን ተመልከቱ ባህያስ ኪናገራቸው ድረስ ልባቸው ምን ያደርገ ማለት ነው በጣም ከባድ ነው ስለዚህ ምንም ያህል እግዚአብሔር ቅርብ ሆኖ እንኳን ቢኖርም እነሱ እግዚአብሔር ባለማወቅ ያን ለእግዚአብሔር ኮንሺየስ ባልሆኑበት ዘመን ደግሞ የውቀታቸው ያህል ስለሚኖሩ ብዙ ችግር ብዙ መከራ ስለሚመጣባቸው ምን ያስባሉ ማለት ነው ባልሰሙት አቅጣጫ ሲቸገሩና ሲናወጡ እግዚአብሔር ስላልሰሙት ምን ያደርገባቸው ጀጅ ያደርገባቸው እየፈረደብኝ ነው ብለው ይጽፋሉ ከዛ ልክ እውነትን ባወቁ ወይ ደግሞ እንዲሄዱበት የፈለገውን ነገር ሲያውቁ ነገሮች ሲመለስ እግዚአብሔር ለኛ ዘንበላል ይላል እዚ እግዚአብሔርን ፈለኩትና ምን ጾም ጸሎት አላገኘሁና ሲባል እኛም አድርሽ እንደ እንደሚለው ብሉይ ኪዳን ሲነበብ ያ መጋረጃ እስካሁን ድረስ ምንድነው አለብን ስለዚህ ምናስበው ሙሴን ነው ምናስበው አብርሃምን ነው ሩቅ የሆነ ሪሌሽንሺፕ ነው ምናስበው ስለዚህ ያ መጋረጃ ስላለብን እኛ ግን የእግዚአብሔር መንግስት የት ነች ብለው ሩቅ የሆነ ጓንዲ ምድባቸው እንዲናቸው የእግዚአብሔር መንግስት ምናቸው ናቸው እናንተ እዚሁ እዚሁ ያው ያይደረሳችሁት ነው ግን የእግዚአብሔር መንግስት ምናቸው ማለት የሆነ ተራራ ተወጣለ ቢላቸው በጣም ደስ ይላቸው አይደለ ለምን በስጋ ሴት የተደረገ ነገር ማመን ለሰው ቀላል ስለዚህ ነው ሰዎች ጠበል ዘይት ውሃ የሆነ ንክኪ ደስ ይላቸው በልጅነታቸው በራሳቸው ከመቀበል ይልቅ በሆነ ነገር ውስጥ ማግኘት ለነሱ ምንድን ነው ቀላል ለምን ይሄ የስጋ አክሽን ስራ ነው ስለዚህ ያ ሁሉ ሄዶ የሆነ ነገር የሚያገኙት ለእምነታቸው ፖይንት ኦፍ ኮኔክሽን ስለሚፈልጉ ነው ግን ጌታ ይመስገን እኛ ከበሰልን እና ከነቃን እግዚአብሔር እኔን ምን አርጎኛል ፈልጎኛል ፈልጎ አግኝቶኛል እዚህ ያለ ምንም እንዲህ መፈራጨው ነገር የለም ስለዚህ ነቅቼ ሃይ ዳዲ ማለት ብቻ መንካት ብቻ ነው ማለት ኦ ሃሌሉያ ምንም ምጮው ነገር የለም ማለት እዚህ እግዚአብሔር የሚናገረው ቃሉ የሚናገረው ሁሉ እግዚአብሔር ፈልጎ ምን እንዳደረገን እንዳገኘን ቀጥሎም ከኛ ጋር እንዳለን በውስጣችሁ እንዳለ ምን አታርጉ በውስጣችሁ እንዲኖር ጮሃል ተባለ በውስጣችሁ እንዳለ ምን እንደሆነ ማ ፕራጂና ማስ በውስጣችሁ እንዳለ ምን አደረ ስለዚህ አውቃለሁ ዛሬ እንድታርፉ ፈልጋለሁ እረፉ ስለ አባታችሁ እረፉ ምንም የናንተ ነገር አያስፈልግም ስለዚህ ስትጸልዩ ስላለ ነው ያወራችሁት ነው ፕራጃ ካራባሳ ታራባው ሽማ በዚህ ህልውና በዚህ አባትነቱ በዚህ ፍቅር ውስጥ አለው ማለት የምናገረውን በቃ ሳልጮ ምንም ስልም ገና ሳስብ ሼር የሚያደርገኝ ቤስት ፍሬንድ ነው ሁሉ ነገር ላይ የሚሳተፈኝ የሚካፈለኝ ማለት እንደዚህ የሚል ቃል አለ ሮሜ ምዕራፍ 5 ቁጥር 7 ጀምሮ ለጻድቅ የሚሞት ሰው ማግኘት እጅግ እኔ ይቅርታ ይሄ ቃል አይገባኝም ለጻድቅ የሚሞት ሰው ማግኘት እጅግ ያዳግታል ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል የሁለቱ ሐሳብ ምን ለምን ዳሳብ እንደተናገረው አላቀም ከምን ጋር ኮምፔር እንደማደርገው አላቀም ግን ቁጥር 8 ግን በጣም ተገባኛለች እቻቤ የታሪክ ስለሆነች ነገር ግን ኃጢያተኞችን ኃጢያተኞች ስላለን ክርስቶስ ስለኛ ምንድነው ይሄውም እግዚአብሔር ለኛ ያለውን የራሱን ፍቅር ምን ያደርጋል እኔ ገባኛል ጳውሎስ መጣና ተስፋ እንድትቆርጡ ከጥሮች አንደኛ አይደለም ያለው ከኃጢያተኞች ምንድነው አንደኛ እኔ ነኝ አንደኛ መጨረሻው ምንም ከኛ የተለየ ኃጢያት የለም እኮ እግዚአብሔርን ባለማወቅ ደረጃ የመጀመሪያ ሰው አንዱ ሁላችንም ማለት ምንም ስፔሻል ኃጢያት ሰርቶ አይደለም ማለት ከሁሉም አንድ ግን ኃጢያተኛን ሁሉ ፈልጎ ለማዳን መጣ የሚለው ቃል ሁሉ ሰው ምን ያደርገው ምን ያደርገው ሊቀበለውና ሊታመን የሚገባ ቃል ነው ለምን እንዳትል ማለት ለጻድቅ እግዚአብሔር መጣ እንዳትል ማለት ለጥሩ ሰው እግዚአብሔር መጣ እንዳትል ሰው ጥሩ ነው ብሎ በሰው ፐርፎርማንስ መጣ እንዳትል ዜሮ ፈርት አንተ ብቻ ተፈላጊ ሆነ አንተ ብቻ ለእግዚአብሔር ውድ ሆነ አንቺ ብቻ ለእግዚአብሔር ውድ ሆነሽ እግዚአብሔር ስላንቺ እግዚአብሔር ስላንተ ስለሚያስበው ሐሳብ ስለዚህ እግዚአብሔር ዛሬ ስለኔ ምን ያስባል ብትሉ ማለት ነው ስለ ጸሎታችሁ አይደል የሚያስበው
ስለ ገንዘባቸው አይደለም ያስበው፣ እግዚአብሔር የሚያስበው ስለ እናንተ ነው። ኡ ስለዚህ በእናንተ ባንቺ በኔ ምን ያደርጋል ደስ። ስለዚህ እግዚአብሔር ሙቭ የሚያደርገው ስለ ግሬሳቸው አይደለም፣ ስለ ስብከት አይደለም። እግዚአብሔር ስለሆነ ስላመጣውት ለውጥ አይደለም። ስለ ቸርች ምናምን ምን ማሰብ ይሄኮ ከገባኝ ከዚህም በላይ ቸርች ሰራለሁ። ባልሰራም ችግር የለበትም፣ ባልተነብይም ችግር የለበትም፣ ባልፈውስም ችግር የለበትም። አስገድዶ የሚያደርገው ነው። በፍቅር ካደኩ ማላደርገው ነገር የለም። ይሄ የኔ ምርጫ ነው። ስለዚህ ህይወትን ሁላችንም ኃጢአተኛ ሆነን ሳለን ስለኛ ምን አደረገ ማለት ነው አይደለ? ሞተ። ይሄውም የሚያሳየው ስለኛ ያለውን ነው፣ የራሱን ምንድን ነው ፍቅር ያሳያል። አያችሁት? ኃጢአተኛ ማለት እሱን ለመሳብ እሱን ለመጥራት የሚያስደርግ ምንም አይነት ኮንትሪቢዩሽን መዋጮ ሳይኖረኝ ምንም ሳልከፍል በማንነቴ ወዶ ህይወቱን ምን ያደረገን የሰጠኝ እንደሆነ ይሄ ያሳርፏቸዋል። ይሄ ካሳረፋችሁ ወንጌል ገባችሁ ማለት ነው። ግን ይሄ ገብቶን እጮኋለሁ ዘንበል ትላለ ካልክ ሌላ ወንጌል እየጻፍክ ነው አይደለ? ሌላ ወንጌል እየጻፍክ ነው። ለምን? ምስኪንነት፣ አሳዛኝነት አያስፈልግም። አሁን ስማይል ማድረግ ብቻ። ኦ ተፈላጊ ናችሁ? ፈላጊ አይደለንም። ምንድን ነኝ ማለት ነው? ተፈላጊ ነው። ተፈላጊ ነኝ በሉ እስኪ። ተስፋ ቁረጡ። ተፈላጊዎች ናችሁና ማፕራሺ ባራባስ ተፈላጊዎች ናችሁ። ው በጣም ደስ ያለኝ ፕሬዝ ጋድ። እግዚአብሔር የፈለገው ሰው ነው። ሰው ወደ ገንዘብ አይደለም። ዛሬ አንድ የአሜሪካ ፕሬዚዳንት ሰው ወይም ኢትዮጵያ ፕሬዚዳንት ወደ ስማሩቅ ነው እንዲያው የሆነ ሰው ላይ ቢደውልለት ለዘመኑ አይረሳውም። ከተደወሉ ከሚሊየን ስልኮች ማክ እየጎተተ የሚያወራ እሱ ነው። አንተ ፕራይም ሚኒስትሩ ለደወለኝ ሰምተሃል ይላል አይደለ? ሰምተሃል? ደወለ እኮ። ስንት ስልኩ ተደውሎታል እኮ። ሚስቱ ደውላለች፣ እኔ ደውያለሁ፣ አብሪ ደውሏል፣ አብረሽ ደውሏል፣ ማንም ይደውልል። የሚታወሰው ግን የማን ስልክ ነው? የፕራይም ሚኒስትሩ። ዛሬም እንግዲህ የፈለገው ማን ነው? እግዚአብሔር ነው። ይሄ ድወላ ይሰማል ወይ ነው? ይሄን ተፈላጊነት ይዘዋል ወይ? በዚህ ተፈላጊነት ውስጥ ካለ የሆነ ግሬድ መጨመር አለባችሁ። የሆነ እናንተን ዋጋ ሊያሳጣ ከሚችል ከክፉ ድምፆች ራሳችሁን ከፍ አድርጋችሁ በዚህ ተፈላጊነት ውስጥ ራሳችሁን ተመልከቱ። እግዚአብሔር ደስ የሚለው ዛሬ ልንገራችሁ፣ ጮኩኝ ዘንበል በል ከምትለው ይልቅ እኔ ተፈላጊ ነኝ ባንተ። እግዚአብሔር ያጨበጭባል፣ ደስ ይለው፣ ይረካል። ለምን? ምን ያህል የከበርን መሆናችንን የምናውቀው አሁን በጥቅቅን በተሰባበረ መስታወት እያየን እንኳን ያለን፣ ግን እውቀት እየጨመር ስንሄን እሱ እንደምንመስል እናውቃለን። የምናፍረው የተንደፋደፍንበት ዝም ብለን ግራይ ሃይማኖት ነው ሰባብሮ ሰባብሮ ጸሎቱን በጣም የሚያስቀኝ ሁሉ ነገራቸው። ጸሎት ራሱ ተንበርከክ የተባለው እኮ ከሃይማኖት የመጣ ነው። መንበርከክ ራሱ ይሄ በምስኪንነት ይሄ መንበርከክን ቀጥሎ ምስኪን ባህሪን ያመጣው የኃጢአት ተጽዕኖ ነው። ኃጢአት ነው ክረሽ እንድዝቅልቅ ያደረገን ማለት ነው። የትኛው ልጅ ነው በንጉሥ ቤት ውስጥ ተንበርክ የሚኖር እየዘለለ ፈረስ እየነዳ ሻሞላ እየተጫወተ ፊሉ አምሮበት ኬክ እየበላ ነው መታየው እንጂ እንዲህ ብሎ የሚቀመጥ የንጉሥ ልጅ አለ? በንጉሥ ቤት ውስጥ ተንበርክ ያለው ባሪያ ብቻ ነው ደጅ ላይ ቆመዋት። ልጆች ግን ቁምጣ ለብሰው በትልቅ ፓላስ ውስጥ ምን ሲያደርጉ ወዳ ወጣ ሲሉ ብቻ። የንጉሥ ልጅ ምንታቀው ፈረስ ላይ ተቀምጦ ምን ሲያደርግ ነው ማለት ሻሻ ሲል ነው ማለት። የፈረስ ገመድ ይዞ የሚጎትት ከሆነ የንጉሥ ልጅ አይደለም፣ እሱ ስሌቭ ነው። አሁን ግን እኛም ሃይማኖት ስላስቀመጠብን አባት ሲባል በዛ በባርነት ሜንታሊቲ ሃይማኖት እንዳስቀመጠው ተንበርከክ፣ ቀና በል እንዳትላል፣ ዝቅ በል፣ ተዋረድ፣ አንተ ኃጢአተኛ። ያን ሸክም ተሸክመን እንደዚህ ይመስለን እንድንረካለን። ግን ልንገራችሁ ኃጢአታችን ወስዷል። አሁን የምትከፍል የምታስበው ኃጢአት የለም፣ ተወስዶብሃል። እሱ ኃጢአትን ምን አድርጓል ማለት ነው? ወስዷል። የምታፍርበት ኃጢአት የለም ማለት አሁን ቀና ቀና እንድትል ሪላክስ እንድታረግ እንድትደንስ አሁን ሜንታሊቲ ዋለ ማለት እስካሁን ድረስ ለምን አንዳንዴ ኮላችሁ ልክ እንደ ሰዎች እንደሚሉት ብዙ ጊዜ እንደሚናገሩት ብዙ ጊዜ በትንሽ በብዙ ሲሆን በሰንሰለት አስረውት ያን ለመጠስ ታግሎ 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 ብዙ ዓመት ከዛ በኋላ ያን መመጠስ እንደማይችል ብዙ ዓመት ካመነ በኋላ በቃ በጥሷት ቤት በሚችል በጥቂት ደግሞ ገመድ አስረውት
ከዛ የሚበላው ምግብ ዛጋ ያስቀምጡለት ኦሬዲ ተስፋ ስለቆረጠ ያችን ገመድ በጥሶ ቢሄድ አቅጦት ቁጭ ብሏል ማለት ነው። ግን ቆ ቢንቀሳቀስ ይበጥሳት ነበር። አሁንም ኃጢአት ጠፍሮ ሩቅ አድርጎ ስለለን አሁንም ጸድቀሃል ተብሎ ጸድቄያለሁ በክርስቶስ አምኜ ጸድቄያለሁ እንልና ግን ቁም ሲባል ዞር ብለን ብርክክ እንላለን ማለት ነው።